ሰላም የሀገሬ ልጆች እንደምናችሁ። ሰላም የሀገሬ ልጆች እንደምናችሁ። ይህ አብዱ ኤክስ ነው። በአዲስ ቪዲዮ መጥተናል። ዛሬ የሆነ ፕሮግራም አለ እና ወደዛ ፕሮግራም እየሄድን ነው። እንደተለመደው ያው መኪና ስለሌለን ባቡር እየጠበቅን ያለ ነው እና ይህ ፕሮግራም ምንድን ነው? አፍሪካ ሊያስተዋውቁ ነው በዚህ ፕሮግራም ላይ እና ያው በቀጣይ ደግሞ በቀጣይ ወራቶች ላይ የአፍሪካ ቀን ይከበራል። እዚህ በየአመቱ ይከበራል። እዚህ ካይሰሪ ላይ ሌሎች ከተሞች ላይም ይከበራል። የአፍሪካ ተማሪዎች ያሉበት ከተማዎች ላይ እንዳለ የአፍሪካ ቀን ይከበራል እና እዚህ አሁን ደግሞ እንደ ፕሮቫ እንደ ዝግጅት ወይም ደግሞ አፍሪካን ለማስተዋወቅ የተዘጋጀ አንድ ፕሮግራም አለ እና ወደዛ እየሄድን ነው ከጀለሶች ጋር እና በጣም ደስ የሚል ቆይታ ይኖረናል። ላይክ ማድረጋችሁ እንዳረሱ፣ ሰብስክራይብ ማድረጋችሁ እንዳረሱ። አዲስ ከሆናችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እየደረስን ነው ቦታ ላይ። ቦታው ላይ ደርሰናል እና ልንገባ ነው ወደ ውስጥ። ያሳየኋችሁ ቦታ ነው። አዎ እዚህ ነው ቦታ እና ወደ ውስጥ እንግባ እስቲ። ፕሮግራሙ ተጀምሯል መሰለኝ እና እስቲ የቀረውን ፕሮግራም ደግሞ እንድረስበት። ያው ጀምረ አካባቢ ወሬ ምናምን ስለሚሆን ችግር የለው እና ዋናውን ፓርት አናስመለጥም ብዬ ተስፋ አደርጋለሁ። Wow!
እንዴት ነው? በጣም ደስ ይላል። ደስ ይላል። አብዲ ነው ያጣ አብዲ ዋን አድራይድ አድራይድ ወላሂ ሱሰር ኮኒዘር አው ወላሂ ተሰሪ ደሳሪ Yeah.
ይደራበር ባንዲራ ፍቅር ፍቅር የሆነ ባንዲራ Bye bye. Thank you.